سلام سلام تينا استلن نتود داشو يا شجر سامس بيت سبوق شندمنا لاشو أكبر تاي سلام تاچن بيا لاشو بتي درس هاشو بلنال بجابي تاين دكان ولا تشي أسرع أراد تمت مرات لا ترى بولا إن جنيا لن يا شجر سامس يا مرجات أنا كروش تكتر شنا بيت نتبوش بلاسيونال مرزني تبار لت هجز أركوال قدايو بأندر متجام كف بروال تكلم السرابينا بريزيدنت إسحاق سافوركي يزيه يا واشنطن ماكب إلى مناشو تبروال يا إثيوبيا نرترانت أورس رايت مادكم مد درس هجبون دهنا يتنا قرلتناو يا تورنت مكنيات وانا هوات بأمريكا سينيت كدسونو سمو بكفات متراتا كومال ود امريكا حق موسنيا مكر بيت بتمراو ادغنيا رقيق من تاسبوال تكتاي مرجات انقراچن يملكتوال اند تلمدو اند تادمطون ابراحچو اند تقويو يزو تراك بروتا غبجاچن نو بيالاچوبت سنا غزي يا شجر تايمسن زينوش تنتانوچ اندزيهم يا مرجات انقراوچ لايك شير ادرغو شجر تايمسنم سبسكرايب ادرغاچو قدامي يا مرجا منچاچو اند تادرغون يزو تراك بروتا غبجاچن نو يا ايتيوبيا كفتنيا منغست بالا سلطانات با ادباباي طري ادرغوبت ايتيوبيانن بچارو تاقم يا ادباباي سلفوچن تقاوموچن ياكهروبت ميگنيو يا ايتيوبيا سلامنا ديموكراسي ماتناكر አክት በሚል በአሜሪካ ሰኔት የረቀቀው ህግ አንድ ደረጃ ከፍ ብሏል S3199 የተባለው ረቂቅ ህግ ወደ አሜሪካ ህግ መወሰኛ ምክር ቤት መመራቱ ዛሬ ይፋ ሆኗል S3199 የተባለው ረቂቅ ህግ ወደ አሜሪካ ህግ መወሰኛ ምክር ቤት መመራቱ ትላንት አመሻሽ ይፋ ሆኗል በከፍተኛ ድምጽ ያለፈው ይህ ረቂቅ ህግ ለኢትዮጵያ መንግስት በጸጥታ ጉዳዮች ላይ አሜሪካ የምትሰጠውን ድጋፍ ከማድረግ በተጨማሪ በኢትዮጵያ የርስ በርስ ጦርነት ለመፍታት የሚደረገውን ጥረት የሚያደናቅፉ በሚል በነጩ ቤተ መንግስት የሚፈረጁ ከጦርነቱ የሚያተርፉ እንደዚሁም ጦርነት እንዲባባስ በገንዘብ እንደዚሁም በቀጥታ የተሳተፉ አካላት ላይ ማቀመጣል የሚያስችል ነው ተብሎለታል በዋናነትም የኢትዮጵያ ሀገር መከላከያ ሰራዊት እንደዚሁም በኢትዮጵያ የውስጥ ጦርነት ውስጥ ጣልቃ ገብቷል በሚል የሚፈረጀው የኤርትራ መከላከያ ሰራዊት በአማቀፍ የጦር መሳሪያ ግብይቶች ላይ እንዳይሳተፉ የሚያደርግ አሳሪ ህግ ተብሎለታል የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ባወጣው መግለጫ ህጉ ከቀረበበት ከወራት በፊት የነበረውን የሰሜን ኢትዮጵያ መልክ ቀይሯል በሚል መከራከሪያ እንደቀረበ አልደበቀም ነገር ግን ረቂቅ ህጉ የጦርነቱ ተሳታፊ አካላት ለፈጸሟቸው መጠነ ሰፊ ጥፋቶችና አስከፊ የሰብአዊ ቀውስ ተጠያቂ የሚሆኑበት ሁኔታ እንዲመቻች ነው በሚል ህጉ ባብራጭ አደምጽ እንዲጸድቅ ምክንያት መሆኑ ነው መግለጫው የሚያሳየው ከዚህ ውጪ በዚህ ጦርነት በከፍተኛ ደረጃ ተሳትፏል ያሏቸውን የውጭ ሀገራት ሚናም በትኩረት እንደሚመለከተው ነው የተሰማው ከዚህ አንጻር ምንም እንኳን የረቂቅ ህጉ ባለቤቶች አሜሪካና ሌሎች አውሮፓ ሀገራት በመረጃ ጦርነት በቀጥታ የተሳተፉበትና ከፍተኛ ጫና ያደረጉበት ቢሆንም የኤርትራ ጦር ሰራዊት የጦር መሳሪያ በመተኮስ በጦርነቱ ተሳትፏል በሚል በማቀቡ አንዱ አካል እንዲሆን ዝግጅት መደረጉን የተሰማው የምክር ቤቱ አባላት ምንም እንኳን በኢትዮጵያና በህዋት መካከለ የነበረው ጦርነት መልኩን እየቀየረ መጣ ቢሆንም ተፋላሚ ወገኖች የተኩስ አቁም ስምምነት ላይ አልደረሱም እንደዚሁም ወደ ድርድር ለመምጣት እንዳልተስማሙ በመጥቀስ ለብሔራዊ እርቅም መንገዱ ረጅም ነው ማለታቸው ነው በአሜሪካ ሴኔት መግለጫ የተገለጸው ከወራት በፊት የአሜሪካው ፕሬዝዳንት ጆ ባይደን ወክለው ኢትዮጵያ መጥተው ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው ነበሩትና የአሜሪካ የሴኔት ምክር ቤት አባላት እንደዚሁም በኢትዮጵያ ላይ እጅግ መጠነ ሰፊ እንደዚሁም አሳሪ የሆኑ ማዕቀቦች እንዲጣሉ ከጀርባ ወሳኙን ስራ እየሰሩ የሚገኙት ክሪስ ኩንስ የተባሉት አንጋፋ ዲፕሎማት በኢትዮጵያ ካደረጉት ጉብኝት በኋላ በሰሜናዊ ሀገሪቱ ክፍል ለተፈጠረው ግጭት የአሜሪካ ዲፕሎማሲያዊና ሰብአዊ ምላሽ የሚያጠናክረውን ረቂቅ ህግ አዘጋጅቻለሁ ሲሉ በይፋ ተናግረዋል። በቅርብ ቀናት ውስጥ የተደረገው የተኩስ ማቆምና የተሻሻለ ሰብአዊ አገልግሎት አቅርቦትን በተመለከተ የተደረገው አዎንታዊ ሁኔታዎች እንደበጎ ማየታቸውን ቢጠቅሱም የግጭቱ ተሳታፊዎች ከቃላት ይልቅ በኢትዮጵያ ዘላቂ ሰላም ለማምጣት እርምጃ መውሰድ ይገባል ብለዋል። ለዚህ ደግሞ ያረቀቁት ህግና በመጨረሻ ማዕቀብ ሆኖ የሚወጣው የአሜሪካ ውሳኔ ሁነኛ መሳሪያ ነው ሲሉ ተደምጠዋል። S3199 ረቂቅ ህግ ጥቅምት 25 ቀን 2014 ዓ.ም ለአሜሪካ ሴኔት ቀርቦ ለምክር ቤቱም የውጭ ግንኙነት ኮሚቴ ተመርቶ ነው ውይይት ተደርጎበት ወደ ቀጣይ ሂደት እንዲያልፍ የተደረገው። ረቂቁ ለህግ መወሰኛ ምክር ቤት ቀርቦ ሌላ ዙር ውይይት የሚደረግበት ሲሆን ሴኔቱ የሚያጸድቀው ከሆነ ለህዝብ ተወካዮች ምክር ቤቱ ይቀርባል። የአሜሪካ ህዝብ ተወካዮች ምክር ቤት ተቀብሎት ካለፈ በቀጣይነት ለፕሬዚደንት ጆ ባይደን ቀርቦ ፊርማቸውን ካኖሩበት ህግ ሆኖ ተግባራዊ እንደሚሆን ይጠበቃል። ባይደን ከዚህ በፊት በፊርማቸው ያረጋገጡትና እንዲቆም ያዘዙትን የአጓ ፎረምን የተመለከቱ ሰዎች በኢትዮጵያና በኤርትራ ላይ ሊጣሉ በዝግጅት ላይ የሚገኙትን ረቂቅ ህጎችም እንደሚያጸድቋቸው ስጋታቸውን እየገለጹ ነው። በተመሳሳይ ሌላ ከኤስ 3199 ውጪ ኢትዮጵያና ኤርትራን የተመለከተ ረቂቅ ህግ በአሜሪካ ምክር ቤት መታወቁ የሚታወስ ሲሆን ኤችአር 6600 የሚባለው ሌላኛው የአሜሪካ ጉልበት ማሳያ መሳሪያ ነው ተብሎለታል። ኤችአር 6600 በግለሰብ ደረጃ ጠቅላይ ሚኒስትር አብይና የካቢኔ አባላቸውን እንደዚሁም የኤርትራ መንግስት ከፍተኛ ባለስልጣናትን በተቋም ደረጃ ደግሞ የኢትዮጵያና የኤርትራ መከላከያ ሰራዊትን በከፍተኛ ደረጃ የሚያዳክም ነው ተብሎለታል። በኢትዮጵያና ኤርትራ ከግጭት ጋር በተያያዘ ለደረሱ በደሎች ተጠያቂ ናቸው በተባሉ ግለሰቦች ላይ የሚጣል ማዕቀብ ነው ተብሎለታል። የኢትዮጵያ መንግስት አጥብቆ እየተቃወማቸው የሚገኘው እነዚህ ረቂቅ ህጎች በፕሬዝዳንት ባይደን የሚጸድቁ ከሆነ አሜሪካ በደህንነት በፋይናንስ ወይንም በኢንቨስትመንት እንደዚሁም በኢሚግሬሽን ጉዳዮች ኢትዮጵያ ላይ ማዕቀብ እንደምትጥል ይጠበቃል። ትላንት አመሻሽ ወደ አሜሪካ ህግ መወሰኛ ምክር ቤት የተሸኘው 3199 የተባለው የአሜሪካ ረቂቅ ህግ ይዘት ምን ይመስላል? ረቂቁ ህግ ሆኖ ከወጣ አሜሪካ ለኢትዮጵያና ኤርትራ የጦር መሳሪያ የማትልክ መሆኑን አስታውቃለች። አሜሪካ ወደ ልማት የሚያመሩ የኢንቨስትመንት አጠቃቀሞችን በተመለከተ ባወጣቸው ህግ መሰረት በኢትዮጵያ ለሚካሄዱ ፕሮጀክቶች ድጋፍ አታደርግም። ኤስ 3199 የተባለው ረቂቅ ህግ በፕሬዝዳንት
ፕሬዚዳንት ጆ ባይደን ተፈርመው የሚጽድቅ ከሆነ በሌላ በኩል HR 6600 እንደዚሁም S3199 የተባሉት ረቂቆች አሜሪካን ለኢትዮጵያና ኤርትራ የምታደርገው የደህንነትና የጸጥታ ድጋፍ እንዲቋረጥ የሚጠይቁ ናቸው። ከዚህ በተጨማሪም ለኢትዮጵያና ኤርትራ የሚሰጡ ብድሮች ወይንም የብድር ማራዘሚያዎች እንደዚሁም የቴክኒክ ድጋፎች እንዳይፈቀዱ አሜሪካ ተሰሚነቷና ድምጽ የመስጠት መብቷን ተጠቅማለች ይላል በተጻፈው ዝርዝር መሰረት። እነዚህን ረቂቆች ኢትዮጵያንን የሚጎዱና ጦርነቱን ለማብቃት የሚደረጉትን የሰላም ጥረቶች የሚያደናቅፉ ከመሆናቸው በተጨማሪ በሀገሪቱ የውስጥ ጉዳይ ጣልቃ የመግባት ሙከራዎች ናቸው በማለት ኢትዮጵያን በአሜሪካ እንደዚሁም በአውሮፓ የተለያዩ ከተሞች ሰላማዊ ሰልፍ እያደረጉ ይገኛል። በአንጻሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ርዕሰ ሊቀነ ጳጳስ የሆኑት አቡነ ማትያስ፣ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም እና ሌሎች ከፍተኛ ዓለም አቀፍ ተቋማት ላይ የሚሰሩ የህወሓት ደጋፊዎች እንደዚሁም የትግራይ ተወላጆች እነዚህ ህጎች እንዲጸድቁ በከፍተኛ ደረጃ እየዘመቱ ይገኛሉ። ነገር ግን የኢትዮጵያና የኤርትራ መከላከያ ሰራዊት በዓለም አቀፍ የጦር መሳሪያ ግብይት እንዳይሳተፉ የሚያደርገውን ህወሓትና ሸኔ ለመሰሉ የሽብር ቡድኖች ጉልበት የሚሰጠውን ይህንን ረቂቅ ህግ ማውገዝ አለብን በሚል በከፍተኛ ደረጃ የተቃውሞ ሰላማዊ ሰልፎች እየተካሄዱ እንደሆነ የሚታወስ ነው። ወደ ሸገር ታይምስ ቤተሰቦች ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።